እግዚአብሔር አምላክ መንፈስ ዓለምን የሰራው ይሄ መንፈሳዊ ዓለም ለፍጥረታዊ ዓለም የመናገር ዓለም ባትናገሩም በውስጠኛው ማንነታችሁ ያሰባችሁትን መንፈስ ዓለም ያውቃል ሳታወጡት ገና ለዚህ ፍጥረታዊ ዓለም ግን የሚናገር ሰው ያስፈልጋል እዚህ ምድር የሚባለው ዩኒቨርስ ላይ የሚኖር ሰው በጠቅላላ መንፈስ ዓለም ላይ ስራ እንዲሰራለት እንዲፈወስ አንበር እንዲሰበርለት ጠርምሶ መውጣት ከፈለገ ሁልጊዜ ምን ማለት አለበት መናገር አለበት ጌታ ኢየሱስ ክርስቶስ ርቦት በለሲቱን ሊበላ ፈልጎ በተጠጋት ጊዜ ፍሬ አጣባት ይላል ሲያጣባት ተናገረባት ይላል ረገማት ይላል በንጋታው ከስሯ ምን አለ ደረቀች ይላል ቃል እንደሚሰራ መናገር እንደሚሰራ ሳታምኑ ሳትረዱ በፊት በኔጌቲቭ በተቃራኒው ግን ሰው ላይ እየሰራ ነበር አሁን እግዚአብሔር የሚናገረው መልካም የሆነውን ነገር በመናገር መፍጠር የሚቻልበት አቅም በላያችሁ ላይ ተቀምጧል ዛሬ ተናግሬ ደዌን እነቅላለሁ የሚል ሰው ጮሆ እናገራለሁ ይበል ርዕሱን እንደዚህ ብላችሁ አምኜ እናገራለሁ በሉ እግዚአብሔር አምላክ መንፈስ ዓለምን የሰራው ይሄ መንፈሳዊ ዓለም ለፍጥረታዊ ዓለም የመናገር ዓለም መንፈሳዊ ዓለም ሆናችሁ ከመንፈስ ዓለም ጋር ለመግባባት ባትናገሩም በውስጠኛው ማንነታችሁ ያሰባችሁትን መንፈስ ዓለም ያውቃል ሳታወጡት ገና ለዚህ ፍጥረታዊ ዓለም ግን የሚናገር ሰው ያስፈልጋል አሜን ይሄንንም በመናገር ሰርቶ ያሳየን ማን ነው ራሱ እግዚአብሔር እዚህ ፍጥረት ዓለም ላይ እየተናገረ ሰማይን ፈጠረ እየተናገረ ምድርን ፈጠረ ምን በሚል ቃል ይሁን በሚል ቃል የሚታየውን ሁሉ እግዚአብሔር ምን አለ ፈጠረ ምን ይያለ እየተናገረ እስኪ መናገር በሉ ኢየሱስ ክርስቶስ የተባረከው እዚህ ምድር የሚባለው ዩኒቨርስ ላይ የሚኖር ሰው በጠቅላላ መንፈስ ዓለም ላይ ስራ እንዲሰራለት እንዲፈወስ አንበር እንዲሰበርለት ጠርምሶ መውጣት ከፈለገ ሁልጊዜ ምን ማለት አለበት መናገር አለበት ሲጮክ በሉና መናገር በሉ በሌላ አባባል ቃል ማውጣት አለበት ቃል ማውጣት እንዳለበት ሳይገባው ቃል ያወጣ ያለ በኔጌቲቭ ቃል ያወጣ ያለ ብዙ ኪሳራውስ ገብቷል ለምሳሌ ይሄ በሽታ በቃ ሊገለይ ነው የሚል ቃል የሚናገር ሰው ሰምታችሁ ታውቃላችሁ እንደዚህ ያሉ ሰዎች ምንድነው ያወጡት? እስቲ ቃል በሉ። ይሄ ቃል ሰርቶባቸው የሞቱ ሰዎች ብዙ እናቃለን። ቃል እንደሚሰራ መናገር እንደሚሰራ ሳታምኑ ሳትረዱ በፊት በኔጌቲቭ በተቃራኒው ግን ሰው ላይ እየሰራ ነበር። አሁን እግዚአብሔር የሚናገረው መልካም የሆነውን ነገር በመናገር መፍጠር የሚቻልበት አቅም በላያችሁ ላይ ተቀምጧል ዛሬ ተናግሬ ደዌን እነቅላለሁ የሚል ሰው ጮሆ እናገራለሁ ይበል ጌታ ኢየሱስ ክርስቶስ ትዝላችሁ እንደሆነ ርቦት በለሲቱን ሊበላ ፈልጎ በተጠጋት ጊዜ ፍሬ አጣባት ይላል ሲያጣባት ተናገረባት ይላል ረገማት ይላል በንጋታውም ከስሯ ምን አለች ደረቀች ይላል ይውላችሁ በህይወታችሁ ላይ እግዚአብሔር አምላክ ያስቀመጠውን ስልጣን ኤክሰርሳይዝ ማድረግ መለማመድ የምትፈልጉ ሰዎች ትናገራላችሁ የእግዚአብሔር ቃል መዝሙር 116 ቁጥር 10 እንደዚህ ይላል አመንሁ ስለዚህም ተናገርኩ እስኪ ተናገሩ ጮክ ብላችሁ አመንኩ በሉ ስለዚህስ ምን አረጋችሁ መዝሙር 116 ቁጥር 10 ላይ አመንሁ ስለዚህ ምን አልኩኝ ተናገሩ ያመነ ሰው እዚህ ውስጥ ያመነ ሰው አማኝ ሰው ከመናገራችሁ በፊት ያመናችሁ ሰዎች ጮክ በሉና እናገራለሁ በሉ እግዚአብሔር አምላክ ሰውን እንዴት ሰራው ይላል በመልኩ በአምሳሉ ሰራው እግዚአብሔር አግኝታችሁ ሰው ማንን ይመስላል ብትሉት እኔን ነው የሚለው ምክንያቱም ሰውን በመልኩ በአምሳሉ አበጀው ይላል የእግዚአብሔር ቃል ሲናገር ዘፍጥረት 2 ላይ እግዚአብሔርም ሰውን ከምድር አፈር አበጀው እንግሊዘኛው ማን የሚለው ቦታ ላይ ሂዩማን ይለዋል ሂዩማን ማለት ሂዩመስ ማን ነው ይላሉ ሂዩመስ ማን ማለት ሁለት ትርጉም አለው ሂዩመስ ማለት አፈር ወይም ጭቃ ነው ማን ማለት
ስፒሪት ወይም መንፈስ ነው ማለት ነው። ስለዚህ አፈር ጭቃ የሆነ ሰው ማለቱ ነው። እርሱን ይመስላል። እርሱን የሚመስል ሰው ከሆነ እግዚአብሔር በማድረግ በመስበር በመንካት ሳይሆን በመናገር የሚፈጥር ጌታ ነው። ዛሬ አንድ ሰው ተናግሬ የኔን ሁኔታ ቀይራለሁ የሚል ሰው ብድግ ብሎ ዛሬ እናገራለሁ ይባል። አሜን። ዛሬ እናገራለሁ የሚል ሰው አንድ ነገር ዛሬ ቀይሮ ይሄዳል ከዚህ ቤት። እስቲ ህይወቴ ላይ እናገራለሁ የሚል ሰው እቀይራለሁ ይባል። ሃሌሉያ። ኢየሱስ ይባረክ። መጽሐፍ ቅዱስ የክብር ጌታ የሆነው ክርስቶስ በእናንተ ውስጥ ነው። እስቲ ክርስቶስ በውስጡ የሆነ የሚያምን ሰው ክርስቶስ እኔ ውስጥ አለ የሚል ሰው በሌላ ስፍራ ሲናገር ዓለማትን በፈጠረበት በልጁ በክርስቶስ ይላል። ሁሉን በእርሱ ፈጥሮታልና ይህ የሚታየው ዓለም ላይ ያለውን ሁሉ የፈጠረው ባን ነው በክርስቶስ ነው የፈጠረበት። ያ ደግሞ ክርስቶስ በማ ውስጥ ነው? በእኛ ውስጥ ነው። ስለዚህ እዚህ ውስጥ ካለ አንድ ሰው እጆቹን አንስቶ እናገራለሁ ይበል። እስቲ ጤናዬ ላይ እናገራለሁ፣ ትዳሬ ላይ እናገራለሁ፣ ስራዬ ላይ እናገራለሁ፣ ቃል አወጣለሁ የሚል ሰው ይዘጋጅ ዛሬ። ሲጮክ በሉና አሁን እፈወሳለሁ በሉ። ይሆናል። ምን አላችሁ? አሁን እፈታለሁ በሉ። ትፈታላችሁ። አሁን መልካም ይሆንልኛል በሉ። ይሆንላችኋል። ለምን? ተናግራችኋል። የተናገራችሁን ቃል የሚፈጥር የእግዚአብሔር መንፈስ አሁን መንቀሳቀስ ይጀምራል። ለመናገር የተዘጋጀ አለ? አሁን ላይ ላይ አበጠ፣ ተወጋ፣ ኦ ው ምን የምትሉበት ነገር ጠቅላላ የእናንተን ቃል ይፈልጋል። እናገራለሁ የሚል ሰው አለ እዚህ ውስጥ? ዛሬ በሉ ቃል አወጣለሁ፣ አልሞትም። አትሞቱም። እስኪ እምቢ በሉ። በቃ አይሆንም። በቃ እምቢ ያላችሁት ነገር በሕይወታችሁ ላይ አይሰራም። ለምን ብትሉ እግዚአብሔር እስክትናገሩ ድረስ ይጠብቃል። በጣም ትልቁ ኃጢአት በመጽሐፍ ቅዱስ አለማመን ነው። ያለ እምነት የሚደረጉ ነገሮች ሁሉ ኃጢአት ናቸው ብሎ የእግዚአብሔር ቃል ሮሜ ምዕራፍ 14 ቁጥር 23 ላይ በእምነትም ያልሆነ ሁሉ ኃጢአት ነው ይላል። ምን አለ? በእምነትም ያልሆነ ነገር ሁሉ ምንድን ነው? እጆቻችሁን አንሱ። ኢየሱስ በአፋችሁ ላይ ባስቀመጠው ቃል ደዌ እንደሚነቀል ያመናችሁ እጆቻችሁን አንሱ። ዛሬ በሉ ደዌ፣ በሽታ ከላይ ላይ ይነቀላል። ሕያው እግዚአብሔር ምስክር ይነቀላል። ሮሜ 14 23 ያለ እምነት የሚደረግ ነገር ሁሉ ምንድን ነው? ኃጢአት ነው። አጠገባችሁ ያለውን ሰው አምነን የተናገርከው ወይ በሉት። ዕብራውያን ምዕራፍ 11 ቁጥር 6 ያለ እምነትም እግዚአብሔርን ደስ ማሰኘት አቤት። መዝሙር 116 አመንኩ ስለዚህ ምን አልኩኝ? ተናገርኩ። ስታምኑ መጀመሪያ በሽታችሁ የእናንተ ችግር ከላያችሁ ላይ ከመሄዱ በፊት እግዚአብሔር ምን ይለዋል? መጀመሪያ ደስ ይለዋል። ለምን? አምነሻላ። ለምን? አምነሃላ። በማመን ደስ ካለው ልክ ደስ እንዳለው ቃል ስታወጣ ይሆናል። እስኪ አንድ ሰው አሜን በሉ። እስኪ የምናገረው ይሆናል በሉ። እዚህ ውስጥ አንድ የሆነ ምጥ ውስጥ አንድ የሆነ ችግር ውስጥ አለው የሚል ሰው ካለ እጆቹን አንስቶ ይሄ ችግር ከዛሬ ጀምሮ አላየውም ብሎ ይናገር። እግዚአብሔር አምላክ ከሁሉ በፊት የሚያዝነው ያለ እምነት ስታረጉን። ያመነ ሰው አለ እዚህ ውስጥ? ዛሬ በመምጣቱ የሆነ ነገር ይሆንልኛል የሚል ሰው እጅሽ ገባ። ውሰድ እዛ ጋ ገባ። እጅ አምናለሁ የሚል ሰው ጮሆ ገባ። እጅ አሜን፣ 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 አሜን። የሚያምን ሰው ብቻ ነው የምፈልገው። ውሰዱ። አሜን። ያለ እምነት የሚደረግ ነገር ሁሉ ምንድን ነው? ኃጢአት ነው። እግዚአብሔር ያለ እምነት ስታደርጉ ወይም ሳትናገሩ ነገር ሲያስጨንቃችሁ እግዚአብሔር ይቆጣል። እስቲ ዘጸአት ምዕራፍ 20 ላይ ሁላችንም እንይ። ዘጸአት ምዕራፍ 20 እግዚአብሔር አምላክ የእስራኤል ሕዝብ በውሃ መጠጥ ወይም በመጠጥ ውሃ ተቸግሮ ጮኸ፣ በሙሴም ላይ ተነሳ ይላል። ተመረረ።
በውሃ ጥም ልትገለን ነው የሚል ክስ ሁሉ ቀረበበት። እግዚአብሔር ምዕራፍ 20 ቁጥር 8 ላይ እንደዚህ አለው እግዚአብሔር፣ በትርህን ውሰድ አንተና ወንድምህ አሮን ማህበሩን ሁሉ ሰብስቡ፣ ድንጋዩም ውሃ እንዲሰጥ እነርሱ ሲያዩ ወይም እያዩ ተናገሩት። ሲያንድ ሰው ጮህ ተናገሩት ይበል። ምኑን? ድንጋዩ ምን በሉት? ተናገሩት። ሰው እኮ በውሃ ጥም እየሞተ ነው። እግዚአብሔር ምን አሉት? ለድንጋዩ ተናገር። እንግዲህ ድንጋይ መልስ ከሰጠ ያንተ በሽታ ዛሬ መልስ የማይሰጥበት ምክንያት የለም። አንድ ሰው አሜን አላለም? ምን በሉት? ተናገሩት። ከድንጋዩም ውሃ ታወጣላቸው አለ፣ እንዲህም ማህበሩን ከብቶቻቸውን ሁሉ ታጠጣለ አሉ። ምን በልና? ተናገር፣ እነሱ ይጠጣሉ፣ ከብቱ ሁሉ ይጠጣል ብሎ አለው። ምን በልና? ቁጥር 12 እግዚአብሔር ሙሴንና አሮንን በእስራኤል ልጆች ፊት እሱ ግን ምን አረገ ይላል። ቁጥር 9ን ቁጥር 10ን ቁጥር 11ን ስታነቡ እሱ ሄዶ ከመናገር ይልቅ በበትር ምን አለው ይላል፣ መተዋል። ያልተባለውም እግዚአብሔር አምላክ ቅዱሳን የእርሱ የሆኑት ተናግረው የሚሆነውን ተአምራት ማየት ይፈልጋል። ተናገር ሲል በሽታ ላይ ተናገር፣ አካባቢ ላይ ያለው ሟርተኛ በዚህ ሳምንት ውስጥ ተነቅለህ እንድትሄድ አዛለሁ ብለህ እንድትናገር ይፈልጋል። ዊዝን ዋን ዊክ ይኸውልህ፣ አንድ ሳምንት ሰጣለሁ። እዚህ ሰፈር ያለ ሟርተኛ በአስቸኳይ አገር ለቀህ ሂድ ብለህ ብን እንድታረገው እግዚአብሔር ይፈልጋል። ምን በል ብለዋል? ተናገር። አንድ ሰው ጮሆ እናገራለሁ ይበል ባካችሁ። የሚያምን ሰው ጮሆ እናገራለሁ ይበል። ሙሴ ግን ይህን አላረገም። ስለዚህ እግዚአብሔር ሙሴንና አሮንን በእስራኤል ልጆች ፊት ትቀድሱኝ ዘንድ በእኔ አላመናችሁምና፣ ስለዚህ ወደ ሰጠኋችሁ ምድር ይህን ጉባኤ ይዛችሁ አትገቡም አላቸው ይላል። እኔ የምፈልገው ሀሳብ ተናገሩ አላቸው። እነሱ ደግሞ መቱት። ይኸውልህ ዛሬ እግዚአብሔር አምላክ ለበሽታ ተናገር እያለ ነው። ተናገር ሲልህ መናገር ብቻ ነው። ስበረው ሲልህ መስበር ብቻ ነው። ንቀለው ሲልህ መንቀል ብቻ ነው። እግዚአብሔር ምን አለ ዛሬ? አቤት አንተ ምንጭ ሆይ ፍለቅ፣ ለደረቁ መሬቶቻችሁ ቃል መናገር የምትችሉ ሰዎች እጃችሁን አሳዩ። ዛሬ በሉ በሕይወቴ ላይ አዲስ ምንጭ ይፈልቃል። አይሰማም? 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 ዛሬ በሉ በሕይወቴ ላይ ምድረ በዳዬን የሚያረሰርስ ምንጭ ይፈልቃል። ይፈልቃል፣ ይፈልቃል፣ ይፈልቃል። አንተ ተራራ በሉ ትነቀላለ። የሆነ ተራራ የሆነበት ሰው አለ እዚህ ውስጥ። የሆነ ነገር የሆነ በቃ ማንም የማያነሳው ተራራ በሰው የሚነሳ አይደለም። ታውቃላችሁ፣ ከቆመብህ ከፊት ላይ መዛል ነው የምትጀምረው። እግዚአብሔር ግን ምን አለ? ተናገረው። ይሄ ተራራ ደልዳላ ሜዳ ዛሬ የሚያምን ሰው ብቻ ነው ፈልገው ነው። እኔ አመንኩ፣ ተናገሩ። መዝሙር 116 ላይ እንደሚናገረው አድርጌ እሄዳለሁ፣ ፈውሴን አገኛለሁ የሚል ሰው ብቻ እጆቹን ያሳየኝ፣ እጆቹን ያሳየኝ፣ እጆቹን ያሳየኝ፣ ያሳየኝ። በዘሬ ላይ በሉ እስቲ ቃል እናገራለሁ። ዘሬ ላይ የሚሰራ የዘር ማንዘር መርገም እግሬ ከዚህ ሳይወጣ አሁኑኑ ይሰበራል። ቫሽያ ካፑራ ባዲያስ ምን ይላል? ኢየሱስ ይባረክ። ሰይጣን ወይም የጨለመው ዓለም በጣም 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 መጨነቅ የሚጀምረው እናንተ አሁን የእግዚአብሔር ቃል እንደሚለው አምናችሁ መናገር የጀመራችሁ ሰዓት ነው።
እስቲ አመንኩ በሉ። አሜን። ስለዚህ አሁን ተናገርኩ። አሜን። ጠላቴ ሆይ ጠላቴ ሆይ እንጨት እንደሚሰበር አሁን እሰብርሃለሁ። አሁን በሉ። አሁን በሉ። እሰብርሃለሁ። ጮክ በሉና ይሰበራል በሉ። ክብር ለጌታ ይሁን። አንዳንድ ሰው ምድሩ ጨው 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 እዚያ ቤት ደሙ ነው ጨው ይሉናል፣ ደሙ ዘይት ይሉናል። የማይሉት ነገር የለም፣ ብዙ ነው የሚሉት። ጉዳዩ አንድ ነገር ነው ይላችሁ። አሁን የሚደረገው ነገር መብዛቱ ሳይሆን የሚመጣው ውጤት ነው። የሚያስማማን ምኑ ነው? ያቺ እህት ጨው ከዚህ ወስዳ እዛ ደሙ የሚባለውን ሰምታ ዘራች። ሚስማርና እንጨት ወጥቶ ከሆነ አደራረው ሳይሆን ውጤቱ ነው የሚያስማማን። በኢየሱስ ስም በሉ። እናገራለሁ፣ አምናለሁ። ስለዚህ ጠላቶቼን አደቃቸዋለሁ። አሜን የሚል ሰው አሜን የሚል ሰው አሌሉያ። እስቲ ለጌታ ከፍ ያለ እልልታና ጭብጨባ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።